حزب مسلمو برمضان ور ياسايون مكبابرنا متغاغز بقطاي بمحبرا هيوتو لا اتناكرو مكتا اندالبت تغلص افريكان سرا فطاريوچ يهاغراچون يودفيت طافنتا يموسن درشا اندالاچو تتقوما تناستلن دمنا مشاچو فل ساعتونوال كا ايتيوبيا تلفزيون يا ساعتون زيناچو يقرب يالو مسلا غبروت ناي حزب مسلمو برمضان ور ياسايون مكبابرنا متغاغز بقطاي بمحبرا هيوتو لا اتناكرو مكتل اندالبت يسلمنا گوداوچ تقلاي مكر بيت بريزيدنت شيخ يار محمد امان گلزو هايمانوتون تگن بمادرگ گوت تگباراتن يميفصمو اكالاتن بماگالت حزب مسلمو هايمانوتاي گديتاون دي وطا ماساسبوال يا يسو شملس مغلطاون تكتاتلوتال لا 1434ኛ ጊዜ የሚከበረውን የኢዳል ፈጥር በዓል ምክንያት በማድረግ መግለጫ የሰጡት የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ያር መሐመድ አማን ህዝበ ሙስሊሙ በረመዳን ወር ላይ ያሳየውን መቻቻል መከባበርና መተጋገዝ በቀጣዮቹ የማህበራዊ ህይወቱም ላይ አዘውትሮ ሊጠቀምባቸው እንደሚገባ ተናግሯል። ሙስሊሙ ህብረተሰብ በረመዳን ወር ያደረውን መልካም ስራዎች ሁሉ ከረመዳን ውጪም የተራቡትን በማብላት የታረዙትንም በማልበስ በጥቅሉ የተቸገሩትን በመርዳት አጅሩን ከፍ ማድረግ ይኖርበታል። የረመዳን ኢድ የሰላማዊነትና የአንድነት መገለጫ ነው ያሉት ሼክ ያር የኢዳል ፈጥርን በአልስና ከብር ወጣቶች ሴቶች ህፃናት አቅመ ደካሞችና መላው ህብረተሰብ ክፍል በሰላም ወጥቶ እንዲመለስ ሙስሊሙ ማህበረሰብ ሃይማኖታዊ ግዴታውን መወጣት አለበት ብለዋል። በተለይ ሃይማኖትን ተገን በማድረግ የራሳቸውን ፍላጎትና የፖለቲካ ጥያቄ ለማራመድ የሚሹ ወገኖችን መከላከልና ማጋለጥ ይገባል። እስልምናም ለእንደነዚህ አይነት ህግ ወጦች ውቅና አይሰጥም ሼክ ያር እንዳሉት። የተለባለቀባቸው ሰዎች አሉ። ማለት ሃይማኖትን ሽፋን አድርጎ የፖለቲካ መልእክታቸውን በዛ ውስጥ ለማራመድ በዛ በኩል ለማሳካት የሚፈልጉ አሉ። ይህንን ድርጊት የሚፈጽሙት ሰዎች መታገል መቃወም እና ማጋለጥ አለብን ነው ምንለው። እንደ ሼክ ያር ገለጻ የእስልምና ጉዳዮች ጠቅላይ ምክር ቤት በብሔራዊ ደህንነት ላይ የሚመጣን ጉዳይ አይደራደርም። ሃይማኖት በፊት ሀገርን ነው። ሀገር ስትኖር ነው ሃይማኖትም ሰውም ማንኛውም ነገር ሊኖር የሚችለው። እኛ በሀገራችን ጸጥታ በሀገራችን ደህንነት በሀገራችን ሰላም አንደራደርም በፍጹም በፍጹም። ማንኛውም ትክክለኛ አመለካከት ያለው ትክክለኛ አምሮ ያለው ሙስሊምም ሆነ ከሙስሊሙ ውጪ በሀገር ጉዳይ በሀገር ሰላም በሀገር አንድነት በሀገር ድንበር በሀገር ደህንነት አይደራደርም። እኛም እንደዛው ነን። ጠቅላይ ምክር ቤቱ በመስጊድና በሌሎች ሃይማኖት ስነ ስርዓቶች በሚካሄድባቸው አካባቢዎች በሰላምና ጸጥታ ዙሪያ በማስተማር ጸረ ሰላሞችን ለመከላከል ይሰራል ሼክ ያር መሐመድ አማን እንደገለጹት። ሃይማኖትን ሽፋን በማድረግ የሚፈጸምን የአክራሪነትና የጽንፈኝነት ተግባር ከመንግስት ጎን በመቆም እንደሚከላከሉ በአዲስ አበባ የልደታ ክፍለ ከተማ የእስልምና እምነት ተከታዮች ገለጹ። የእምነት ተከታዮች በሃይማኖት መቻቻል ላይ ያተኮረ ውይይት አካሂደዋል። ይበልጣል በላይ ሁከትና በጥብጥን በመፍጠር ለዘመናት የቆየውን የሃይማኖት መቻቻልና የአብሮነት እሴት ለመናድ የሚሞክሩ አክራሪዎችን በጽኑ እንደሚያወግዙ ነው በአዲስ አበባ የልደታ ክፍለ ከተማ የእስልምና እምነት ተከታዮች የገለጹት። አሸባሪ ባመጣው ጉዳይ ነው፣ ጽንፈኛ ባመጣው ጉዳይ ነው። እነሱ ባመጡት ጣጣ እኛ ስጋን ላይ እናለነው። ሰላት ቆመን እየፈራን ቁጭ ብለን ቁጥባ እየሰማን እየፈራን ወጣን ዝንገባ ፍራቻ ያደረብን አሉ። በየሰፈራችን በየቤታችን በጣም ችግር የሚፈጥሩ አሉ ተመሳስሎ የገቡብን። ተቃዋሚዎች ደግሞ ይሄንን ተገናድርጎ እኛን ሊጠቀሙ እየሞከሩ ነው ያሉት። ሙስሊሞችን ለመጠቀም እየሞከሩ ነው ያሉት። የሃይማኖት መቻቻልን ሲሰብኩና ሲያስተምሩ የነበሩትን የሼክ ኑሩ ኢማም ግድያም ሙስሊሙን ህብረተሰብ በማይወክሉ አክራሪዎች የተፈጸመ ነው፣ መንግስትም በተጠርጣሪ ገዳዮች ላይ እየወሰደ ያለው ህጋዊ እርምጃም ትክክል ነው ብለዋል ነዋሪዎቹ። የታሰሩት ሲባል ሰው ሞቷል፣ ሰው ገድለዋል። ወንጀለኛ አሁን ይታሰራል እንጂ አይፈታም። እና ስለዚህ የሞተው ሰውዬ ማን ነው? ኢማማችን ሞቶ ኢማም በየቦታ ሞቶ የሳሪሱ ኢማም ሞቶ የወሎ ኢማም ሞቶ ስንት መሻይ ያቀርቡ ሰዎች ሞቶ አልፎ ማንንም አይሰማቸው አልቆባቸዋል። የብሔሮች ብሔረሰቦችና ህዝቦች የአንድነትና እኩልነት መገለጫ በሆነው ሰንደቅ ዓላማ ላይ የተፈጸመው ተግባርም የሚወገዝ መሆኑን ነው ነዋሪዎቹ የገለጹት። ባንዲራ ያቃጠሉ ሰዎች እኛ ንጹህ ሙስሊሞችን አይወክሉንም፣ ነገም ተነገ ወዲያም አይወክሉንም። ባንዲራ የሀገር ግንባታ የሀገር ምሳሌ ስንት ዓለም ላይ ሮጠን
ዓለም ላይ ያለው ሰንደቅ ዓላማችንን ካቃጠሉ በኋላ እኛን ሊያቃጥሉ ምንቀራቸው መንጥረው ሊያቃጥሉ እዚያጅ በመሆናቸው ማንንም አያምናቸውም ኢማንም ያላቸው መስላሉ አንድ የእስልምና ጠባይ የሌላቸው ነዋሪዎቹ ሃይማኖትን ሽፋን አድርገው እየተፈጸመ ያለውን የአክራሪነት ተግባር የሃይማኖት አባቶችን ጨምሮ ሌሎች የእምነቱ ተከታዮች መታገል አለባቸው ለዚህም በተግባሩ ላይ ተሰማሩ ግለሰቦችን ማስተማርና ለህግ ማቅረብ እንደሚገባ በመጠቆም ውስጣችንን እናጥና ቤታችንን እንፈትሽ ወንድሞቻችንን እህቶቻችንን ምን ያረጉ ነው የት ነው ያሉ ያሉት እንዴ አይነት መድረክ ላይ ደግሞ ወጣቶቹንም ሰብስቦ ማስተማር ነው እናቶች አደራችሁ እህቶች አደራችሁ ልጆቻችን እንምከር ሰላም ደግ ነው ሰላም ለሀገር ነው ሰላም ለህዝብ ነው ከውስጣችን የተሸገሸጉ ሰዎች እኛ ጠንክረን ነገ ጧት ሰላማዊ መንገድ እንዲገቡ ማድረግ አለብን ብየላለሁ ነዋሪዎቹ 1434ኛው የኢድ አልፈጥር በዓል እምነቱ በሚያዘው መሰረት የተቸገሩ ወገኖችን በመርዳት እንደሚያከብሩት ባወጡት ያቋም መግለጫ አረጋግጠዋል ተመልካቾቻችን አሁን በደረሰን ዜና መሰረት 1434ኛው የኢድ አልፈጥር በዓል ነገ እንደሚከበር የኢትዮጵያ እስልምና ጉዳዮች አስታውቋል በመቻቻልና በመከባበር የተጀመረውን የህዳሴ ጉዞ ለማሳካት እንደሚሰሩ በወላይታ ዞን የሚገኙ የተለያዩ ሃይማኖት ተቋማት አስታወቁ። በወላይታ ሰዶ ከተማ የሚገኙ ሃይማኖት ተቋማት መሪዎች የሀገር ሽማግሌዎችና የመንግስት የሥራ ኃላፊዎች ጋር አክራሪነትና ጽንፈኝነትን በመታገልና ሰላም በማስፈን ዙሪያ የምክክር ጉባኤ ተካሂዷል። በምክክር ጉባኤው በዜጎች መካከል ያለውን የአብሮነት እሴት በማጎልበት የህገ መንግስቱን ድንጋጌ በማክበር ሴቶችና ወጣቶችን በማሳተፍ የሰላም ልማት ሰራዊት በመገንባት ለሀገር ልማት የበኩላቸውን እንደሚወጡ ተሳታፊዎቹ ገልጸዋል። በአንዳንድ የሀገሪቱ ክፍሎች እየታየ ያለውን በጥቂት የአክራሪ ኃይሎች የተፈጸመውን አፍራሽ ድርጊት አጥብቀው እንደሚያወግዙም ገልጸዋል። ዘገባው የወላይታ ዞን የመንግስት ኮሙኒኬሽን ጉዳዮች ነው። አንድነት ለዲሞክራሲና ለፍትህ ፓርቲ በአርባ ምንጭ በባህር ዳርና በጂንካ ከተማዎች ሰላማዊ ሰልፍ አካሄደ። የፓርቲው አባላትና ደጋፊዎችም በሰልፉ ላይ የተለያዩ መልእክቶችን አሰምተዋል። ከየአካባቢው መገናኛ ብዙሃን ኮሙኒኬሽን ጽፈት ቤት ለደረሱን ዘገባዎች አበበ ባዩ። አንድነት ለዲሞክራሲና ፍትህ ፓርቲ በአርባ ምንጭ በባህር ዳርና ጂንካ ከተሞች ባካሄደው ሰላማዊ ሰልፍ ላይ የጸረ ሽብርና የመሬት ሊዝ አዋጆች ይሰረዙ፣ የታሰሩ ጋዜጠኞችና ፖለቲከኞች ሽብርተኞች አይደሉም፣ የሃይማኖት ነጻነት ይከበር የሚሉ መፈክሮች ተደምጧል። በባህር ዳር በተደረገው ሰላማዊ ሰልፍ ላይ ንግግር ያደረጉት የአንድነት ፓርቲ ዋና ጸሐፊ አቶ አስራት ጣሴ ኢትዮጵያ በአሁኑ ወቅት እያስመዘገበች ያለውን እድገት አጣጥለዋል። እድገቱም የውሸት እድገት ነው። ምናልባት ሁለት ኢትዮጵያ ካለች 11.4 ያደጉ የተወሰኑ ቤተሰቦች ቡድኖች ሊኖሩ ይችላሉ። እኛ ግን የምናቀው ኢትዮጵያውያኖች እድገት የለም። በጋሞ ጎፋ ዞን የፓርቲው አስተባባሪ አቶ ክፍሌ ተምባላል በበኩላቸው አሁን ያለው ስርዓት ያለፉት ስርዓቶች ያደርጉት የነበረውን ጭቆና አባብሶ ቀጥሏል ሲሉ ተናግሯል። በአርባ ምንጭና ጂንካ ከተማ በተደረገው ሰላማዊ ሰልፍ ላይም ሃይማኖትን ሽፋን በማድረግ የሽብር ተግባርን ለመፈጸም አሲሯል በሚል ተጠርጥረው የታሰሩ ዜጎች ይፈቱ የሚል ጥያቄ ቀርቧል። የመስፍን ኢንዱስትሪያል ኢንጂነሪንግ ሰራተኞች ለታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ ለሁለተኛ ጊዜ የ2.7 ሚሊዮን ብር ቦንድ ለመግዛት ቃል ገቡ። መስፍን ኢንዱስትሪያል ኢንጂነሪንግ ድርጅቱና ሰራተኞቹ በመጀመሪያው ለገዙት የ11.5 ሚሊዮን ብር ቦንድም ሰርቲፊኬት ተረክበዋል። ሰራተኞቹ በቀጣይ ድጋፋቸውን አጠናክረው እንደሚቀጥሉም ቃል ገብተዋል። ለግድቡ ግንባታ ሁሉም የህብረተሰብ ክፍልና ሌሎች ተቋማት ተሳትፏቸውን አጠናክረው እንዲቀጥሉ የትግራይ ክልል ህዳሴ ግድብ ጽህፈት ቤት ኃላፊ አቶ አባዲ አባይ ጥሪ አቅርበዋል። ዘገባው የሪፖርተራችን አናካሳይ ነው።